ሀሰተኛ የሽያጭ ደረሰኝ አዘጋጅቶ ለተለያዩ ነጋዴዎችና ድርጅቶች ከ30 ቢሊዮን ብር በላይ በመሸጥ በከፍተኛ የማጭ ብርበር ወንጀል የተጠረጠረ ግለሰብ በአዲስ አበባ ከተማ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ የኢትዮጵያ ፌዴራል ፖሊስ አስታወቀ ተጠርጣሪው በቁጥጥር ስር ሊውል የቻለው አድራሻው የማይታወቅ ሰለሞን ሙሉከቡን በተባለ ግለሰብ ሀሰተኛ መታወቂያ በማዘጋጀት በዚሁ መታወቂያ የንግድ ፍቃድ በማውጣት የማሽነሪዎችና የመሳሪያዎች ኪራይና ሽያጭ የንግድ ዘርፍ ላይ ተመዝግቦ ምንም አይነት የንግድ ልውውጥ ሳያደርግና የሸጠው እቃ ሳይኖር ሀሰተኛ የሽያጭ ደረሰኝ ለተለያዩ ነጋዴዎች ና ድርጅቶች በ 3 ቢሊዮን 152 ሚሊዮን 434200 ብር ከ3 ሳንቲም በመሸጥ መሆኑ ታውቋል ግለሰቡ የማጭ በርበር ወንጀሉን ከፈጸመ በኋላ ለበርካታ ጊዜያ ተደብቆ የነበረ ቢሆንም የኢትዮጵያ ፌዴራል ፖሊስ ከአዲስ አበባ ከተማ ገቢዎች ጋር በመተባበር ባደረገው ጠንካራ ክትትል በቁጥጥር ስር መዋል መቻሉን አስታውቋል የኢትዮጵያ ፌዴራል ፖሊስ በተጠርጣሪው ላይ ምርመራ እያካሄደ መሆኑን ገልጾ ህብረተሰቡም ወደ ኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ቢሮ በአካል ቀርቦ ተጨማሪ መረጃ በመስጠት የተለመደ ትብብሩን እንዲያጠናክር ጥሪ ማቅረቡን በማህበራዊ ትስስር ገጹ አስታውቋል